ሰላሙ አለይኩም ወራህመቱላሂ ወበረካቱ። እህትና ወንድሞች፣ እንግዲህ ሰሞኑን ሳዑዲ እስር ቤት ላይ ለሚገኙ ሰዎች ድምፅ በመሆን ምንም እንኳን ቢሆን ትንሽ የሚዲያ ሽፋን እያገኙ ነው ያሉት እና ከዛ ውጭ ግን አንዳንዶች የምሰማዋለ ከእስር ቤት የሆነ ፎርም ተሰጥቶናል እንደገባ ነው ማለት በቅድመ መግቢያችን ተመዝግበን ፎርም ሞልተን ወደ ሀገራችን እንድንገባ ወረቀት ተሰጥቶናል የሚለው ወሬዎች አሉ። ከዛ ውጭ ደግሞ አንዳንዶች የምንለብሰው ፌስታሉ እንኳን ከኛ እየተቀማ ነው፣ ምክንያቱም ፌስታሉ ወደ ሚዲያ ስለወጣ የሚሉት ሁለት ነገራቶችን ከእስር ቤት ሰምቻለሁ። ለእነዚህ ሁለቱንም መልስ ልሰጣቸው መልእክት እናስተላለፍ እሞክራለሁኝ። የመጀመሪያ እነዚህ ሰዎች ፎርማችሁ ሙሉ ፎርም ስትሞሉ ትገባላችሁ የሚለው ነገር ፎርም ሞልቶ ሀገር መግባት እስኪጀምሩ ድረስ ገብቶ እስኪያልቁ ድረስ በምንችለው ያይል ድምፃችን ማሰማት አንተው። ምክንያቱም ድምፃችን ባንሰማ ይህን ፎርም እንኳን አይሰጧቸውም። አሁን ደግሞ ፎርም ሰጥተናል፣ በቃ ይጀምራል በረራ እያሉ። በነገራችን ላይ በረራ በቅርብ ሊጀምር ስለሚችል ነው የምለው እንጂ በቅርብ ይጀምራል ብሎ እንኳን ከስራ ላሰመሩትም ሰዎቹ እዛ ውስጥ የተሰጣቸው ፎርም ማለት ነው ሊጀምር ይችላል በምለው ነው። ስለዚህ ጀምሮ በረራው ራሱ ሰዎች እስኪገቡ ድረስ እኛ ድምፃችን ማሰማት አንተውን። ድንገት ተዘናግተን ከዚህ በቃ ልገቡ ነው ፎርም እየሞሉ ነው ብለን ሚዲያውን ሽፋን እንዳንሰጥ እኛም ድምፅ እንዳንሰማ ሊሆንም ይችላል አናቅም። ስለዚህ ይህ ሰዎች ወንድሞቻችን ቶች እዛ ውስጥ ያሉ ሰዎች ወደ ሀገር መግባት እስኪጀምሩ ድረስ እንደው ድምፃችን ማሰማት ይቀጥለን ማለት ነው። ሁለተኛ ፌስታል ተቀምቶ ፌስታል ሚዲያ ላይ ስለተወጣባቸው ይሄን የሚያደርጉ ከሆነ በተለይ የኛ ሀገር መንግስት ነው እንደሚያስደርገው ያሉት እንደሰማው ከሆነ ያ ሆነም አልሆነም እኛ በፌስታል ብቻ አይደለም ራቆታችንም ቁመን ልናሰማ እንችላለን ድምፃችን። ስለዚህ በላጥ ላይ ራቆታቸው የሚያስተኙ ከሆነ አንደኛ እነዛ ሰዎች ጭንቅላት ራሱ የላቸውም፣ ሰው እንዴት ራቁቱን በላጥ ላይ ተኛል? ሁለተኛ ደግሞ እዛ ላይ እንዲሆኑ ብተኙ እንኳን እኛም ራቁታችን ወጥተን እናሰማቸዋለን እንጂ ድምፅ እንሆንላቸዋለን እንጂ የምቅር አይደለም፣ የበለጠ ውርደት ይመጣል ማለት ነው። ስለዚህ ድምፃችሁን ማሰማት ድንገት ፎርም እየሞሉ ነው ብለን ዝም የምንል ከሆነ አሁንም ሊዘናጋ ይችላል፣ ሰዎቹም ልዘናጉ ይችላል፣ እኛም ልንዘናጋ ይችላል፣ እነሱም ሊያዘናጉ ሊሆን ስለምችል እኛ ትግላችን ይቀጥላል ለማለት ፈልጌ ነው። ኢንሻአላሁ ተዓላ ድምፃችን ማሰማት አንተው፣ ያገኘን ሁሉ ሼር እያደረግን እንቀጥላለን። መግባት ስጀምሩ ወንድሞቻችን ስገቡ ከቤተሰቦቻቸው ጋር በሰላም ስገናኙ ነው እኛም ሰላም የምንሆነውና ድምፃችን እናሰማለን እላችኋለሁ። ድምፃችሁን ማሰማት እንዳትተው። ድንገት እቺ ፎርም ተሞልቷል ብላችሁ ፎርሙን ሼር ሼር እያደረጋችሁ ድምፃችሁን ማሰማት እንዳትረሱ እላችኋለሁ። እነሱ ሚዲያውን ትንሽ እረፍት እንዲያገኝ ሊሆንም ይችላል ገብቷቸው